ሰላም ያብ ሃፒ መን ይገባኛል። ይሄ ነገር የእውነት በጣም ከባድ ነው። ይህን እውነት ከባድ ነው፣ ግን እውነትን ለማወቅ ለሚመረምር ሰው፣ እግዚአብሔርን ለሚጠይቅ ሰው እግዚአብሔር ይገልጥለታለኝ እና አንተም ልብህን ወደ መጽሐፍ ቅዱስ እና ወደ እግዚአብሔርን ግለጥልህ ብትል ይገለጣለኝ እና ግን ይገባኛል። መጽሐፍ ቅዱስ እንግዲህ አላስተማሩንም፣ ትክክለኛውን ፍች አላስተማሩንም፣ እግዚአብሔርን እንድንጠይቅ አላስተማሩንም እና ስለዚህ አሁን እውነቱን ገልጦ እውነቱን የሚናገር ሰው ሲመጣ ያበሳጨናል፣ ያናደናል፣ ያቃጥለናል እና ይገባኛል። አሁን አንተ እንደዚህ አሁን እስኪ ሌሎች ራባኒም ፓርሻኒም ምን እንደሚሉትይ አብረን እናንብ። ዋሃብ መቼ መሰለህ የእስራኤል ሕዝብ አይናችን የሚከፈተው? በመጨረሻው ባለቀ ሰዓት፣ ያን ጊዜ እግዚአብሔር አሁን ያን ላንብልህ ዘካርያስ ፐሬክ ዩድቤት ቁጥር 10 አነባዋለሁ። በሻፓክቲ አልቤት ዳቪድ ባል ዮሸብ ኢየሩሻላይም ሩዋህ ሄን ወተኻኑኒም ወህቢቱ ኤላይ እት አሸር ዳክሩ ወሳፕዱ አላብ ከምስፔድ አልአያኺድ ወሃሜር አላብ ከሃሜር አልአበኹር። እና ያን ጊዜ ብቻ ነው የእስራኤል ልጆች አይናቸው የሚከፈት፣ አይምሯቸው የሚከፈት። ግን አሁን ግን ቅን የሆነ ሰው፣ እግዚአብሔርን የሚጠይቅ ሰው፣ እውነቱን ግለጥልኝ የሚል ሰው አሁን ልቦናው ይከፈታል፣ አይምሮ ይከፈታል፣ አይኑ ይከፈታል። እሺ አሁን ወደ ቃሉ እንሄድ። ኢሳያስ 44 ነው። ኢሳያ ፐረክ ሜም ዳሌት እንደዚህ ይላል። ባታ ሽማ ያዕቆብ አብዲ በእስራኤል ባኻርቲ ቦ ይላል። እና ይህን የሚናገረው እግዚአብሔር ነው ስላልኩኝ፣ ይህን ግን የሻያ ነው አንዳንድ ሰዎች ያሉ፣ አንዳንድ ራባኒም እንደሱ የሚሉት ግን ሌሎች አንዳንዶች ራባኒም ደግሞ ምን እንደሚሉ እናንብ። ራሺ ምን ይላለይ? ሜምዳሌት አሌፍ 44ን አንድ ቁጥር ምን ይላል? ባታ ሽማ የሚለውን ላሹብ ለቶራቲ ያዕቆብ አብዲ ባሪያ ያዕቆብ ሆይ ወደ መጽሐፍ ቅዱሴ ተመለስ ይላለይ። መጽሐፍ ቅዱሴ የማን ነው? የእግዚአብሔር ነው። ደግሞ ምን ብሎ ተረጎመው? ባታ ሽማ ሜምዳሌት አሌፍ ኢሳያስ 44 አንድን אף על פי שאני מחלל אתכם ומכה אתכם בעוונותכם עוד איטיב לכם טובה גדולה ואתה שמע הנחמה הטובה כי אתם עבדי בין שאר העקום ובין בחרתי מכולם והעבד הטוב אף על פי שיחטא לפעמים לא יגרשו אדוניו אלא נסרו ובאחרונה אחר שיהיה נוסר כמה פעמים ונחם העבד וישוב לעבוד את אדוניו בשירת לבב ועטיב לו אדוניו טוב רבה ילעלי. תרגום מן באמרים יהון אף על פי סלזיך אהון ננתן בהתייתצ'וך מתואצ'וך בבדלצ'ו מתואצ'וך אהון גן ጥሩ ነገር ላመጣላችሁ ልሰጣችሁ እፈልጋለሁ። ይሄንም አሁን ስሙ። ለልባችሁ ደስ የሚል እናንተ ሰራተኞች እንትን ባሪያዎች እናችሁ እንት አወዳ ዛራም እንደሚያደርጉት አይደለም፣ እንትን ጣዖት አምልኮ አይደላችሁም እንደሌሎቹ። እኔ የመረጥኳችሁ የኔ ባሪያ ናችሁ። ስለዚህ ኃጢአት ብታረጉም አንዳንድ ጊዜ ባሪያ ጥሩ ወደ ጥሩ መንገድ ሂዷ ደስ የሚያሰኝ ነገር ድረስ ይጠብቀዋን ይላል። ሌሎችም ረባኒም አሉ፣ ግን ጊዜ ስላጠረኝ አሁን ይህንም ሆማት አናህ ላነብ ነበር። ጊዜ ስላጠረኝ ካስፈለገ እጨምራለሁ። መልካም ቀን።